በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አደራችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሚሆን በቸርነቱ ይህንን ቀን የሰጠን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት የትምህርታችን ርዕስ ዘመነ ጰራቅሊጦስ የሚል ነው። እግዚአብሔርን አጋዥ መንፈስ ቅዱስን ገላጭ አድርገን የአራተኛውን ቀን ትምህርት እንጀምራለን። የሐዋርያት ሥራ ምዕራፍ ሁለት ከቁጥር አንድ ጀምሮ ያለውን በጸሎት መንፈስ ሆነን እናነባዋለን። በዓለ ሃምሳ የተባለውም ቀን በደረሰ ጊዜ ሁሉም በአንድ ልብ ሆነው አብረው ሳሉ ድንገት እንደሚነጥቅ አውሎ ነፋስ ከሰማይ ድምፅ መጣ፣ ተቀምጠው የነበሩበትንም ቤት ሁሉ ሞላው። እንደ እሳትም የተከፋፈሉ ልሳኖች ታዩአቸው፣ በእያንዳንዳቸውም ላይ ተቀመጡባቸው። በሁሉም መንፈስ ቅዱስ ሞላባቸው፣ መንፈስም ይናገሩ ዘንድ እንደሰጣቸው በሌላ ልሳኖች ይናገሩ ጀመር። ሁሉን የያዘ ሁሉን የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግናለን። ይቅርታ፣ ምሕረት፣ ማዳን፣ ቸርነት ብዙ ነውና ከዘላለም እስከ ዘላለም ብሩክ መንግሥት የተመሰገነ ይሁን። እስራኤልን ያዳንክ፣ የባርነት ቀንበርን የሰበርክ፣ በምድረ በዳ መናን ያወረድክ፣ ከአለትም ውሃን ያፈለክ፣ ሙሴን አበርትተ ሕዝብህን የመራ እግዚአብሔር ዛሬም የምድረ በዳው ጥላ፣ የበረሃው እርካታ፣ የረሃብ ዘመን ጥጋብ አንተ ነህና ምስጋና እናቀርብልሃለን። በቸርነት ቀኑን ደግሞ በስጋ እንጀራን ለነፍሳችን ቃልህን ደግሞ ስለሰጠ በምሉ መግቦት ስላሳረፍከን በእውነት እናመሰግንሃለን። ሊያጠፋን የመጣውን ሞትን ያጠፋህልን፣ የሞት መድኃኒት ሆነ ሞታችንን በሞትህ የሻርክልን፣ ከአንተ ጋር በሕይወት ያከበርከን፣ በትንሣኤ ያላከን፣ በመንግሥትህም በቀኝህም ስፍራ የሰጠህን ጌታ አሁንም እናመሰግንሃለን። እንደ ቸርነትህ ጅምር ያለ አንተ አይሆንም፣ የተጀመረም ያለ አንተ አይፈጸምም፣ የተፈጸመም ያለ አንተ እርካታ የለውም እና ባልጀመርነው ነገር ጅማሬያችን፣ በጀመርነው ነገር ፍጻሜ ጽንዓታችን እንድትሆን እንማልድሃለን። ስለ ቸርነትህ በምንሰማው ቃልህ ቤታችን፣ ጓዳችን፣ ኑሯችን፣ ምኞታችን፣ የምንወዳቸው የምናስብላቸው ሁሉ የተባረኩ ይሆኑ። ከቃልህ የተነሳ ምድራችን ኢትዮጵያ የሚመሯት ሁሉ የተባረኩ ይሆኑ። ከሚመጣው ቃልህ የተነሳ በዚህ ያሉ ባሪያዎች፣ ህዝብህ፣ ወገኖቻችን፣ ሕፃናት፣ አረጋውያን፣ በዓለም ሁሉ ያሉ ህዝቦች፣ የተጨነቁ ዘመኑ ያወካቸው ሁሉ ያረፉ ይሁኑ። በሰላም ጀምረን እስክንፈጽም ጥበቃ በዙሪያችን ማዳን ምሕረት በመካከላችን ትሁንልን። በጌታችን በመድኃኒታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል። ከእርሱ ጋር ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሚን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። ርዕሳችን ዘመነ ጰራቅሊጦስ የሚል ነው። እግዚአብሔር መንፈስ ቅዱስ የሕይወታችን ሕይወት ነው። እግዚአብሔር መንፈስ ቅዱስ የሕይወታችን ሕይወት ነው። በእግዚአብሔር መንፈስ ቅዱስ ሕይወት አግኝተን ሕያዋን ተብለናል። በእግዚአብሔር መንፈስ ቅዱስ የዘላለም ሕይወትን አግኝተናል። በእግዚአብሔር መንፈስ ቅዱስ በቤተ ክርስቲያን ሕንጸት ላይ ሕያዋን ጡቦች ተብለን ተሰይመናል። መንፈስ ቅዱስ ባለበት ሁሉ ሕይወት አለ። መንፈስ ቅዱስ ባለበት ሁሉ ክብር አለ። መንፈስ ቅዱስ ባለበት ሁሉ ፍቅር አለ።
መንፈስ ቅዱስ ባለበት ሁሉ ሰላም አለ። መንፈስ ቅዱስ ባለበት ሁሉ በረከት አለ። እስራኤል ልጆች ከግብፅ ምድር ከወጡ በኋላ የሲና በረሃ ከላይ ዋዕዩ ከስር ግለቱ እንዳይፈጃቸው መንፈስ ቅዱስ የክብር ደመና ሆኖ ጋርዷቸው ነበረ። በረሃው እንዳያቃጥለን የበረሃው ጥላችን እግዚአብሔር መንፈስ ቅዱስ ነው። ያሸዋው ግለት እንዳይበላን በረሃውን የሚያቀዘቅዝልን እግዚአብሔር መንፈስ ቅዱስ ነው። ጥማትና ረሃብ የመንፈስ ድርቀት እንዳያሰቃየን የሚታደገን እግዚአብሔር መንፈስ ቅዱስ ነው። እግዚአብሔር መንፈስ ቅዱስ የክብር ደመና ነው። የክብር ደመናው እስራኤልን ይመራል። የእስራኤል ልጆች ለመንገዳቸው ካርታ አልያዙም። ከዚህ በፊት ተጉዘው ወደማያውቁበት መንገድ ነው እየሄዱ ያሉት። ሙሴም ቢሆን የሚያውቀው እስከ ደብረ ኮሬብ ነው። እስከ መጨረሻው የሚመራቸው የክብር ደመና ግን እግዚአብሔር መንፈስ ቅዱስ ነው። የሚመሩን እንኳ ሳይቀሩ ግማሹን መንገድ ነው ሊያውቁት የሚችሉት። የነፍስን መንገድ የሚያስፈጽም እስከ ሰማይ ወደብ ድረስ እጆቻችንን ይዞ የሚመራ እግዚአብሔር መንፈስ ቅዱስ ነው። መንፈስ ቅዱስ የክብር ደመና ነው፣ የሚመራ ነው። ግራ በሚያጋባ ዓለም ውስጥ በመግባትና በመውጣት በመጀመርና በመፈጸም መካከል ባለ መደናገር ውስጥ የሚመራን እግዚአብሔር መንፈስ ቅዱስ ነው። እግዚአብሔር መንፈስ ቅዱስ የክብር ደመና ነው። መከራው እንዳያቃጥለን ከፈተናው የተነሳ ተመረን ራሳችንን እንዳንጠላ እግዚአብሔር ማን ነው እንዳንል ለሰዎች የምንኮሰኩስ እንዳንሆን እግዚአብሔር መንፈስ ቅዱስ ጥላ ነው። እግዚአብሔር መንፈስ ቅዱስ የሚያስችል ነው። አንዳንድ ነገሮችን ስናይ በእኛ አቅም ያለፍናቸው የተሻገርናቸው አይደሉም። አንዳንድ ተግዳሮቶችን ስናይ ከነ አቅላችን ከነ አይምሯችን መቀመጣችን በራሱ ተአምር ነው። አጥፊው እንዳያጠፋን የጋረደን እግዚአብሔር መንፈስ ቅዱስ ነው። የሚያሳብዱ ቀኖች፣ አቅልን የሚያስቱ ቀኖች እኛ ላይ ወሳኝ እንዳይሆኑ ያገዳቸው ኃያል ክንድ እግዚአብሔር መንፈስ ቅዱስ ነው። እግዚአብሔር መንፈስ ቅዱስ የክብር ደመና ነው። ያንን የክብር ደመና ጠላቶች ባዩ ጊዜ እስራኤል ግርማውያን የሆኑ ነበረ። በጠላት ፊት ያ የክብር ደመና እሳት ነው። ወደ ጠላት አቅጣጫ የእሳት ቅጥር ነው። ወደ እስራኤል ሰፈር ደግሞ የሚያበራ መብራት የሌሊቱ ወጋገን ነው። መንፈስ ቅዱስ የክብር ደመና ነው፣ ግርማችን ነው። ያለ አጥር የተከበር ነው፣ በእግዚአብሔር መንፈስ ቅዱስ ነው። ብዙ ክፉ ቀኖችን ብዙ ነጣቂ ጠላቶችን ያለፍነው በእግዚአብሔር መንፈስ ቅዱስ ነው። በሽፍቶች መንደር በዝማሬ የተሻገርነው በገዳዮች ሰፈር በሕይወት ያለፍነው በእግዚአብሔር መንፈስ ቅዱስ ነው። እንዳለፍነው የምናውቀው ጥቂት ነገርን ነው። እንዳሳለፈን የሚያውቀው ግን እርሱ ነው። ፈተናዎቻችን ሁሉ፣ ትግሎቻችን ሁሉ፣ መሰናክሎቻችን ሁሉ ቢተነተኑ ተገልጠው ቢታዩ በሕይወት ለመኖር አንድ እርምጃ ለመራመድ አንድ ሰከንድ ለመተንፈስ እንደነግጥ ነበረ። እርሱ ግን ውጊያውን እያወቀ ድሉን ለኛ ይሰጠናል። አዎ መንፈስ ቅዱስ የክብር ደመና ነው። ጠላቶቻችን እንዳይደፍሩን የሚያደርግ የግርማ አጥር ነው። መንገዱ እንዳይጠፋን የመንገድ ካርታ ነው። ጨለማውን እንዳያውከን የሌሊቱ ወጋገን ነው።
ወእዩ መከራው እንዳያስመርረን ተስፋ እንዳያስቆርጠን የመጽናናት ኃይል ነው። ብዙ ጊዜ ጨርሰን ነበረ የጀመርነው በእግዚአብሔር ነው። ይሄስ የመጣው ለመጨረሻዬ ነው፣ ሊፈጽመኝ ነው፣ ትንፋሼን ሊዘጋው ነው ያልነው ነገር ያላጠፋን በእግዚአብሔር መንፈስ ቅዱስ ጣልቃ ገብነት ነው። አለን የሚል ሰላምታ አለን። አለን የሚል የሰላምታ ምላሽ አለን። አለን በእግዚአብሔር፣ አለን በመንፈስ ቅዱስ፣ አለን በክብር አምላክ፣ አለን ሕይወትን በሚቆጣጠረው ጌታ እግዚአብሔር። መንፈስ ቅዱስ የክብር ደመና ነው። በበዓለ ፋሲካ ኢየሱስ ክርስቶስ መሥዋዕታችን ሆኖ ተገለጠ። በበዓለ ጴንጠቆስጤ ወይም በበዓለ ሃምሳ ደግሞ መንፈስ ቅዱስ የፍሬ መንፈስ ሆኖ ተገለጠ። መንፈስ ቅዱስን የተቀበሉ በስመ ሥላሴ የተጠመቁ መካን አይደሉም፣ ባለ ፍሬ ናቸው። እግዚአብሔር መንፈስ ቅዱስ ፍቅርን፣ ሰላምን፣ እምነትን፣ ራስ መግዛትን፣ የዋህነትን እናፈራ ዘንድ በፍሬ በዓል ቀን ወረደ። በዓለ ሃምሳ የምንለው በዓለ ሰዊት የፍሬ በዓል ማለት ነው። የእሸት በዓል ማለት ነው። በእሸት በዓል ቀን ባለ ብዙ መንፈሳዊ ፍሬ የሚያደርገን እግዚአብሔር መንፈስ ቅዱስ ወረደ። አንድ ፍሬ ፍሬ የሚሆነው ከሞተ የእህል ዘር ተነስቶ ነው። ፍሬ ፍሬ ለመሆን ሞትና ትንሣኤን መሻገር አለበት። ክርስቶስ ሞቶ ከተነሳ በኋላ መንፈስ ቅዱስ የፍሬ መንፈስ ሆኖ መጣ። መንፈሳዊ ፍሬያችን ክርስቶስ እንደ ሞተ እንደ ተነሳ መግለጫ ነው፣ ምስክር ነው። ምክንያቱም ፍሬ ፍሬ ለመሆን ሞትና ትንሣኤን ማለፍ አለበት። ከሞትና ከትንሣኤ በኋላ ፍሬ ይሆናል። ዘመነ ሐዲስ ለእግዚአብሔር እናፈራ ዘንድ ኃይለ መንፈስ ቅዱስን የተቀበልንበት ዘመን ነው። መንፈስ ቅዱስ ባልወረደበት ዘመን የሰው ልጆች ለእግዚአብሔር ተቀድሰዋል። አብርሃም፣ ይስሐቅ፣ ያዕቆብ፣ ሙሴ፣ ዳዊት፣ ኢያሱ ለእግዚአብሔር ኑረዋል። መንፈስ ቅዱስ በወረደበት ዘመን ያለን ምዕመናን ለእግዚአብሔር እንኖር ዘንድ ባለ አቅም ነን። ዛሬ ከሚፈታተነን ሰይጣን የሚረዳን መንፈስ ቅዱስ እንደሚበልጥ ማመን አለብን። ይሄ ብቻ አይደለም። የቀደሙት አባቶች የገነት ደጃፍ ተዘግተው ለገነት አምላክ ይሰግዱ ነበረ። ገነትን ለሰራ ጌታ ይገዙ ነበረ። እነዚህ አባቶቻችን 5500 ዘመን እግዚአብሔርን ያገለገሉ አባቶች እግዚአብሔርን ስለ ገነት የተከተሉ አልነበሩም። እግዚአብሔርን ስለ እግዚአብሔርነቱ ያመለኩ ናቸው። የመንግሥተ ሰማያት ደጃፍ፣ የገነት በሮች በተከፈቱበት ዘመን ያለን ምእመናን፣ ሞት ያድራሻ ለውጥ የተደረገልን ምእመናን ለእግዚአብሔር እንገዛ ዘንድ ይገባናል። መንፈስ ቅዱስ ይህንን ሁሉ ሊያስተምረን ወደ እኛ መጥቷል። እርሱ በሰባኪያን አንደበት በድምፅ እሱ በልባችን ውስጥ በዝምታ ያስተምራል። እርሱ በሕይወት ውስጥ እያሳለፈ እርሱ ከአስቸጋሪ ሰዎች ጋር እንድንኖር እያደረገ ይቀርጸናል። እግዚአብሔር መንፈስ ቅዱስ የማስተማሪያ ልዩ ጊዜ የለውም። ሁሉም ጊዜ ማስተማሪያው ነው። ያለ እግዚአብሔር መንፈስ ቅዱስ ሕልውና የማይታሰብ ነው። እግዚአብሔር መንፈስ ቅዱስ የማይደክም መምህር ነው።
ስለዚህም በሕይወት ውስጥ እያሳለፈ ያስተምረናል። በቀንና በሌሊት ያስተምረናል። እምናየውን እምንሰማውን ነገር ሁሉ ለእኛ መንፈሳዊ ትርጓሜ እንዲኖረው ያደርጋል። እግዚአብሔር መንፈስ ቅዱስ ከእናንተ ጋር ሲሆን የማያቋርጥ ተማሪዎች ትሆናላችሁ። እግዚአብሔር መንፈስ ቅዱስ ከእናንተ ጋር ሲሆን የማያቋርጥ ትምህርት ታገኛላችሁ። አዎ፣ ለክርስቶስ ደቀ መዛሙርት እንድንሆን የሚያደርገን እግዚአብሔር መንፈስ ቅዱስ ነው። ደቀ መዝሙር ለብዙዎች ለመኖር ለብዙዎች መስዋዕት ለመሆን ራሱን ዛሬ የሚያለማምድ ነው፣ የሚሰለጥን ነው። ደቀ መዝሙር መንፈሳዊ የክርስቶስ ወታደር ነው። ከኔነት የሚገላግል የመስዋዕት ሕይወትን ከማር ከወለላ ይልቅ እንዲጣፍጥ የሚያደርግ እግዚአብሔር መንፈስ ቅዱስ ነው። መንፈስ ቅዱስ ወደ ሕይወታችሁ ሲመጣ መጀመሪያ የሚያደርገው እኔነትን ገርዞ ይጥልላችኋል። እኔ ማለትን እሱን ያስቀምጥላችኋል። መንፈስ ቅዱስ የወረደው ለእናንተ የስነ ልቡና ግንባታ አይደለም፣ ለሕይወት ለውጥ ነው። ለእኔነት መንግሥት አይደለም፣ ለምትመጣዋ መንግሥት ብቁ ሊያደርገን ነው። ዓለም እምቅ ኃይል አለ፣ እሱን አውጣው ትለናለች። ሰው ግን እምቅ ድካም እንጂ እምቅ ኃይል የለውም። ኃይላችን መንፈስ ቅዱስ ነው። አዎ ወገኖቼ፣ የሕይወት ጥያቄዎች ከሕይወት አምላክ በቀር መልስ የላቸው። ብዙዎቻችን ለሕይወት ጥያቄዎቻችን ቁሳዊ መልሶችን ሽተናል። ቁሳዊ መልሶች ግን በራሳቸው ጥያቄን የሚያፈሉ ናቸው። የሕይወትን ጥያቄ የሚመልስ የሕይወት አምላክ ነው። እርሱ እግዚአብሔር መንፈስ ቅዱስ ነው። ራሳችሁ ጥያቄ ሆኖባችሁ ያውቃል? ቀኑ ጥያቄ ሆኖባችሁ ያውቃል? ፍቅር ጥያቄ ሆኖባችሁ ያውቃል? እምነት ጥያቄ ሆኖባችሁ ያውቃል? መከበር ጥያቄ ሆኖባችሁ ያውቃል? መወደድ ጥያቄ ሆኖባችሁ ያውቃል? ሁሉ ነገር እልባችሁ አልደርስ ሲላችሁ፣ ሁሉ ነገር እንደ ጨው ውሃ ጠጥታችሁ መልሰው ሲያስጠማችሁ፣ ያን ቀን መልስ የሚሰጣችሁ እግዚአብሔር መንፈስ ቅዱስ ነው። እግዚአብሔር መንፈስ ቅዱስ ለምትመጣዋ ዓለም እየሰራን ነው። መንፈስ ቅዱስ ሰማያዊና ምድራዊ አንድነትን የሚሰጥ ነው። ባልንጀሮች ሳይወሻሹ እንዲፋቀሩ የሚያደርግ እግዚአብሔር መንፈስ ቅዱስ ነው። በባልንጀርነት ውስጥ ውሸት ካለ ግንብ ተሻግሮ እንደ ማውጋት ነው። መንፈስ ቅዱስ የውሸትን ግንብ እያፈረሰ ባልንጀሮች እውነት እንዲነጋገሩ ያደርጋል። ባልና ሚስት በእውነት በአጋፔ ፍቅር እንዲዋደዱ ያደርጋል። መንፈስ ቅዱስ ሰማያዊና ምድራዊ አንድነትን የሚሰጥ ነው። ለባልንጀርነት እግዚአብሔር መንፈስ ቅዱስ ያስፈልጋል። ለትዳር እግዚአብሔር መንፈስ ቅዱስ ያስፈልጋል። እግዚአብሔር መንፈስ ቅዱስ የሌለበት ትዳር ከአክሲዮን ትንሽ ለየት ነው የሚለው፣ ከሽርክና ትንሽ ለየት ነው የሚለው። የአስተዋጽኦ ሕይወት ነው የሚሆነው። እግዚአብሔር መንፈስ ቅዱስ ባለ ትዳሮች በአጋፔ ፍቅር። የአጋፔ ፍቅር ምንድን ነው? እንከንን የማይቆጥር ያንን ጉድለት ሲያይ ይህንን ጉድለት እንድሸፍን ነው እኔ የመጣሁት የሚል፣ ስለ ሌላው መስዋዕት በመሆን የሚረካ ጎደሎውን አንብቦ አሟልቶ የሚያነብ እርሱ የአጋፔ ፍቅር ነው። በምክንያት ላይ ያልተመሰረተ እግዚአብሔር እኛን የወደደበት ፍቅር ነው።
ያንን ፍቅር ለባለ ትዳሮች የሚሰጥ እግዚአብሔር መንፈስ ቅዱስ ነው። አለበዚያ ወገኖች ትዳር ስራ ነው የሚሆነው። ትዳር ህይወት የሚሆነው ህይወት በሆነው በመንፈስ ቅዱስ ነው። ልብ አድርጉ፣ ቃሉ ያለ መንፈስ ቅዱስ አይሰራም፣ መንፈስ ቅዱስም ያለ ቃሉ አይናገርም። እግዚአብሔር መንፈስ ቅዱስ ትዳራችንን የሚመክረው በቃሉ አማካኝነት ነው። መንፈስ ቅዱስ ሰማያዊና ምድራዊ አንድነትን ይሰጣል። የቤተ ክርስቲያን አንድነት መሰረቱ እግዚአብሔር መንፈስ ቅዱስ ነው። የአብ ጸጋ፣ የወልድ ፍቅር፣ የመንፈስ ቅዱስ ህብረት ከሁላችሁ ጋር ይሁን ነው ቡራኬው። መንፈስ ቅዱስ የህብረት አምላክ ነው። በዚህ ዘመን ከከበዱን ነገሮች አንዱ ህብረት ነው። አንድነት የተራራ መውጣት ያህል ሆኖብናል። ጠበን ጠበን የማናልቅ ሰዎች ሆነናል። መለያየት፣ መከፋፈል ወገኖቼ የሚያሳፍር ሳለ የአደባባይ የክብር ርዕስ ሆኗል። መንፈስ ቅዱስ ህብረትን የሚሰጥ ነው፣ አንድ የሚያደርግ ነው። ይሄ ብቻ አይደለም፣ መንፈስ ቅዱስ የቅድስናም ኃይል ነው። መንፈስ ቅዱስ የቅድስናም ኃይል ነው። ለእግዚአብሔር እንድንታዘዝ፣ ለእግዚአብሔር እንድንገዛ ኃይል የሚሰጠን እግዚአብሔር መንፈስ ቅዱስ ነው። መንፈስ ቅዱስ ግን የሚያግዘው ፈቃዳችንን ነው። አስገድዶ የሚቀድስ መንፈስ አይደለም፣ አስፈቅዶ የሚቀድስ መንፈስ ነው። መንፈስ ቅዱስ ሙሴ ህዝቡን እንዲመራ ያደረገ ነው። በዓለም ታሪክ ላይ ሀገር በሌለበት የነገሰ ሙሴ ነው። እግዚአብሔር መንፈስ ቅዱስ ሀገር በሌለበት ሙሴን ያነገሰ እስራኤልን እንዲመራ ያደረገ ነው። ሰለሞን በጥበብ ሀገርን ያስተዳደረው በመንፈስ ቅዱስ ነው። ሰሎሞን የለመነውም የመንፈስ ቅዱስን ጥበብ ነው። ያለ መንፈስ ቅዱስ እንኳን ሀገርን ራስን መምራት ከባድ ነው። መንፈስ ቅዱስ ሀገር በጥበብ እንድትተዳደር ለሰሎሞን ጥበብን ያፈሰሰ ነው። ሀገር በጉልበት አይመራም፣ ሀገር የሚመራው በጥበብ ነው። ምን አይነት ጥበብ? ሰይጣናዊ ጥበቦች አሉ፣ ሰዋዊ ጥበቦች አሉ። የመንፈስ ቅዱስ ጥበብ ሀገርን ወደ ብርሃን ኮረብታ ያደርሳታል። ሶምሶም ጠላቶቹን እንዲያሸንፍ ያደረገው መንፈስ ቅዱስ ነው። መንፈስ ቅዱስ ነው። መንፈስ ቅዱስ በጦርነቱ ውስጥ ድላችን ነው። በሁከቱ ውስጥ ጸጥታችን ነው። በወጀብ ውስጥ ወደባችን ነው። እግዚአብሔር መንፈስ ቅዱስ ሶምሶም ጠላቶቹን ሁሉ ያሸንፍ ዘንድ ኃይል ሰጠው። ያለ ኃይል መመጣጠን ድል የምትፈልጉ ከሆነ መንፈስ ቅዱስ ከእናንተ ጋር መሆን አለበት። ጌታ ትጉና ጸልዩ አለ። እነ ጴጥሮስ ተኙ። ለጸሎት የተኙ ለሰይፍ ነቁ። አንዳንድ ሰው ለጸሎት ይተኛል፣ ለወሬ ይነቃል። መጽሐፍ ቅዱስ ሲገለጥ ለጥሩ ዘመድ የሚፈስ እንባ፣ ጥሩ ዘመድ ሙቶ ለእሱ የሚፈሰው እንባ በዓይኖቹ ግጥም እያለ ሲጸልይ እያፋሸከ እንባ እንዲየወረደ ዜና ሲሰማ ቁልጭ እያለ የደከመው ሰውዬ እየበረታ መንፈስ ቅዱስ ለመልካም ነገር ሕይወት ላለው ነገር እንድንነቃ እንድንበረታ ያደርገናል። ጴጥሮስ ለጸሎት አንቀላፋ፣ ሰይፍ ለመምዘዝ ጆሮ ለመቁረጥ ግን ነቃ። ዛሬም ጆሮ የሚቆርጡ የጴጥሮስ ሰይፎች አሉ። መርዶ የሚያወሩ፣ ሽብር የሚያወሩ፣ ያለ ሁከት ዜና ያለ የማይመስላቸው ጆሮ ቆራጮች አሉ።
ለጸሎት የሰነፈው ሰይፍ ለመምዘዝ ተጋ። ጌታ ምን አለው? ሰይፍ የሚመዙ በሰይፍ ይወድቃሉ። ሰይፍን ወደ አፎቱ መልሳለው። ምን ማለቱ ነው? በሰይፍ ከመጣ ህጉ የሚበልጥ ሰይፍ ያለው ያሸንፋል። በጸሎት ከሆነ ግን አንተ ታሸንፋለህ። ትጋና ጸልይ። ያለ ኃይል መመጣጠን ድል ማግኘት ከፈለጋችሁ እግዚአብሔር መንፈስ ቅዱስ ሊረዳችሁ ያስፈልጋል። እግዚአብሔር መንፈስ ቅዱስ ከእኛ የይለፍ ቃል የሚቀበለው ስንጸልይ ነው። ሶምሶን ጠላቶቹን ያሸነፈው በእግዚአብሔር መንፈስ ቅዱስ ነው። ጠላቶቻችን እንነቃ ዘንድ በእግዚአብሔር የተተዉ ናቸው። ጠላት ከሌለበት ፍጥረት በፍዘት ይሞታል። ጠላቶቻችን እንነቃ ዘንድ ዘወትር በጸሎት እንበረታ ዘንድ ኃይለ መንፈስ ቅዱስን እንከጅል ዘንድ የተተዉ በጥበብ የተቀመጡ ናቸው። እግዚአብሔር የሚረዳችሁ ጠላቶቻችሁን አጥፍቶ አይደለም፣ ጠላቶቻችሁ እያዩ ራሶቻችሁን በዘይት በመቀባት ነው። ሶምሶን ጠላቶቹን እንዲያሸንፍ ያደረገው መንፈስ ቅዱስ ነው። ድንግል አምላክን እንድትጸንስ ያደረጋት እግዚአብሔር መንፈስ ቅዱስ ነው። እመቤታችን ቅድስት ድንግል ማርያምን የጠበቃት ያነጻት የባረካት ለወልድ ማደሪያ ብቁ እንድትሆን ያደረጋት ሥጋን ከማኅፀን ከፍሎ ያዋሃደ እግዚአብሔር መንፈስ ቅዱስ ነው። እግዚአብሔር መንፈስ ቅዱስ የምስጢረ ሥጋዊ አበጋዝ ነው። እመቤታችን ቅድስት ድንግል ማርያም በመንፈስ ቅዱስ የተመረጠች ናት። በመንፈስ ቅዱስ የከበረች ናት። በመንፈስ ቅዱስ ለወልድ ማደሪያ እንድትሆን የተመረጠች ናት። መንፈስ ቅዱስ የሚደገሙ ጸጋዎች አሉት፣ የማይደገሙ ጸጋዎችም አሉት። ለእመቤታችን ለቅድስት ድንግል ማርያም የተሰጠው ጸጋ የማይደገም ጸጋ ነው። ከዚያ በፊትም ከዚያ በኋላም አምላክን የወለደች ሴትም ድንግልም የለችም። እግዚአብሔር መንፈስ ቅዱስ ደናግላን እኛ መካነን እኛ ደረቅ ዛፍነን ብለው እንዳያዝኑ፣ መነኮሳት እኛ መካነን ደረቅ ዛፍነን ብለው እንዳያዝኑ ድንግል አምላክን ወለደች። ክብር ምስጋና ለእግዚአብሔር ይሁን። መንፈስ ቅዱስ ሐዋርያት በታላቅ ዝግጅት የተቀበሉት ነው። ኃይልን እስክትቀበሉ በኢየሩሳሌም ቆዩ አለ። የአስር ቀን ሱባኤ ያደርጉ ዘንድ የአስር ቀን ዝግጅት ያደርጉ ዘንድ እግዚአብሔር ወልድ ለደቀ መዛሙርቱ አስጠነቀቃቸው። መንፈስ ቅዱስ በታላቅ ዝግጅት ሐዋርያት የተቀበሉት ነው። አዎ መንፈስ ቅዱስ ዝግጅት ይፈልጋል። መንፈስ ቅዱስ ዝግጅት ይፈልጋል። በዝግጅት ውስጥ መንፈስ ቅዱስ እኛን የላቅን ክርስቲያኖች አድርጎ ያወጣናል። የላቅን አገልጋዮች አድርጎ ያወጣናል። ያለነው በዘመነ መንፈስ ቅዱስ ውስጥ ነው። እግዚአብሔር ይመስገን። ይሄ ዘመን ዓመተ ምሕረት ዓመተ እግዚ የጌታ ዓመት ዘመነ መንፈስ ቅዱስ ነው። እስከ ዕለተ ምጽአት ያለው ዘመን ዘመነ መንፈስ ቅዱስ ነው። እስቲ አንድ ነገር እናስብ። መንፈስ ቅዱስ ባይወርድ ኖሮ ብለን እስቲ እናስብ። የመጀመሪያ መንፈስ ቅዱስ ባይወርድ ኖሮ ተልእኮን መፈጸም አይቻልም ነበረ። ተልእኮን መፈጸም አይቻልም ነበረ። የክርስቲያኖች የመጨረሻው ተልእኳቸው ወንጌልን ለፍጥረት መስበክ ነው። ያለ ወንጌል መዳን የለም። ያለ ወንጌል ነፃ መውጣት የለም። ያለ ወንጌል የፍጥረት እረፍት የማይታሰብ ነው። ያለ ወንጌል የአጋንንት እስራት አይበጣጠስም።
ያለ ወንጌል የዘመናት ባርነት አይሻርም። የነሐሱን ደጆች የሚሰብር መወርወሪያውን ቆራርጦ እስረኞችን ነፃ የሚያወጣ የጌታ መንፈስ የአርነት መንፈስ የተባለው መንፈስ ቅዱስ ነው። መንፈስ ቅዱስ ባይወርድ ኖሮ ተልእኮን መፈጸም አይቻልም ነበረ። ወደ ልዩ ልዩ ቋንቋ፣ ወደ ልዩ ልዩ ወገን፣ ወደ ልዩ ልዩ ሕዝብ፣ ወደ ልዩ ልዩ ሀገር ሐዋርያት ሂደው ወንጌል የሰበኩት በመንፈስ ቅዱስ ነው። መንፈስ ቅዱስ ቋንቋ አስተማሪ ነው። ንግግር አላውቅበትም የምትሉ ካላችሁ መንፈስ ቅዱስ ቋንቋ አስተማሪ ነው። አገሩ ያስፈራኛል፣ ለአገሩ እንግዳ፣ ለሰው ባዳ ነኝ የምትሉ ከሆነ መንፈስ ቅዱስ አገር አላማጅ ነው። ወንጌል ለመስበክ እፈራለሁ የምትሉ ከሆነ መንፈስ ቅዱስ የእምነት ድፍረት ነው። በመንፈስ ቅዱስ የማይገኝ ከመንፈስ ቅዱስ ታጥቶ ከፍጡር የሚከጀል ምንም ነገር የለም። እሱ መዝገበ ሙሉ ነው። እሱ የሀብታት ባለቤት ነው። መንፈስ ቅዱስ ካላችሁ ባለጠጎች ናችሁ። ባለጠግነት የዚህ ዓለም ሀብትና ንብረት ባለቤት መሆን ማለት አይደለም። እሱ በእግዚአብሔር መንግሥት እንደ ዝገት ነው የሚታየው። ወርቁ እንደ ዝገት ነው የሚታየው። ብሩ እንደ ብላሽ ነው የሚታየው። ከሞት የማያድን እግዚአብሔርን የማያሳይ ገንዘብ ገንዘብ አይደለም። እውነተኛ ሀብት ባለጸጋ የሚያሰኝ ከእግዚአብሔር መንፈስ ቅዱስ የሚፈሰው ጸጋ ሀብት ስጦታ ነው። አዎ ያለ መንፈስ ቅዱስ ተልእኮን መፈጸም አይቻልም። ተልእኮ አለብን። ወንጌልን ለፍጥረት የማድረስ ተልእኮ አለብን። ይሄ ሁሉ መደናገር፣ ይሄ ሁሉ የቋንቋ መደበላለቅ፣ ይሄ ሁሉ የፍቅር መጥፋት፣ ይሄ ሁሉ የሰው ልጆች በንክሻ መጠፋፋት፣ ይሄ ሁሉ የጨበጣ ውጊያ ያለ ወንጌል ጸጥ አይልም። ያለ ወንጌል ጸጥ አይልም። ወንጌል ከክፋት ጋር ጦረኞች አድርጎን ከደግነት ጋር ቤተሰብ ያደርገናል። አሁን ግን ያለ ወንጌል ካለን ምንድን ነው የሚሆነው? ከክፋት ጋር ቤተሰብ፣ ከደግነት ጋር ባላንጣ ያደርገናል። ስለዚህ ምድር እንድትለወጥ የሰው ልጆች እንዲለወጡ ተልእኮ መፈጸም አለበት። ወንጌል መሰበክ አለበት። ይሄ ሁሉ ጨለምተኝነት የምናየው ያለመማር ውጤት ነው። ሰው ካልተማረ በሁለት እግሩ የሚሄድ አውሬ ነው። ሰው ካልተማረ በሁለት እግሩ የሚሮጥ እንስሳ ነው። ሰውን ሰው የሚያሰኘው እውቀት ነው። የወንጌል እውቀት፣ እግዚአብሔርን ማወቅ፣ ፈሪሃ እግዚአብሔር። መንፈስ ቅዱስ ባይወርድ ኖሮ ሐዋርያት 3 ዓመታችን ተቃጠለብን ብለው ወደ ገሊላ ተመልሰው አሳ በማጥመድ ተጠምደው ጡረታቸውን አክብረው ይሞቱ ነበረ። የገሊላው ገበሬ ጴጥሮስን ሮማ አደባባይ በምስክርነት ያቆመው እግዚአብሔር መንፈስ ቅዱስ ነው። በአንዲት ገረድ ፊት የካደውን ክርስቶስ በቄሳር ፊት የመሰክረው በመንፈስ ቅዱስ ኃይል ነው። መንፈስ ቅዱስ ፈሪውን ደፋር ያደርጋል። መንፈስ ቅዱስ ማፈር ያለብን የቱን መሆኑን ያሳውቃል። አንዳንድ የምናፍረውን ስለማናቅ ብዙ የሚያሳፍሩ ነገሮች አሉ። የሚያሳፍረው ስለ ክርስቶስ መናገር ሳይሆን ስለ ክርስቶስ አለመናገር ነው። የሚያሳፍረው የዘላለም ርዕስ እያለ የጊዜ ርዕስን እየያዙ ማውካካት ነው። መንፈስ ቅዱስ የሚያሳፍረውን ከማያሳፍረው እንድንለይ ያደርገናል። መንፈስ ቅዱስ ባይወርድ ተልእኮ አይፈጸምም ነበር። ሁለተኛ ቤተ ክርስቲያን አትመሰረትም ነበረ። ቤተ ክርስቲያን አትመሰረትም ነበረ።
ቤተ ክርስቲያን የክርስቶስ አካል ናት። አካሉን የማይንከባከብ ማንም የለም። እጄን እባካችሁ ቆርጣችሁ ጣሉልኝ የሚል ማንም የለም። ክርስቶስ አካሉን ቤተ ክርስቲያን ይንከባከባታል፣ ይወዳታል፣ ይጠብቃታል። ብትቆስል ያክማታል፣ ብትደክም ብትሰንፍ ያበረታታል። የቤተ ክርስቲያን ሞገሷ ክርስቶስ ነው። የቤተ ክርስቲያን ጠባቂዋ ክርስቶስ ነው። ቤተ ክርስቲያን በዘመናት ሁሉ የኖረችው በሚገድሉላት ልጆች ሳይሆን በሚሞቱላት ሰራዊቶች ነው። ቤተ ክርስቲያን የምትጠበቀው በወንዶች አይደለም። ቤተ ክርስቲያን የምትጠበቀው በዘራፍ አይደለም። በመንፈስ ቅዱስ፣ በጸሎት፣ በሰማዕትነት ልብ ነው። መንፈስ ቅዱስ ባይወርድ ይህቺ ቤተ ክርስቲያን አትመሰረትም ነበረ። ልብ አድርጉ። ቤተ ክርስቲያን የንጉሥ ክርስቶስ ሙሽሪት ናት። ስለዚህ ቤተ ክርስቲያን የክርስቶስ እቴጌ ናት፣ የክርስቶስ ንግሥት ናት። በአጭር ቋንቋ ቤተ ክርስቲያን መንፈሳዊ ግዛት ናት። በሚታየው ዓለም ላይ የማትታይ መንግሥት አለች፣ እርሷ ቤተ ክርስቲያን ናት። በሚታየው መንግሥት ውስጥ የማይታይ መንግሥት ካለ እሷ ቤተ ክርስቲያን ናት። ላለፉት 2000 ዓመታት ብዙዎች ነግሰዋል፣ ብዙዎች ወርደዋል፣ ብዙ ስርዓቶች ሰፍነዋል፣ ብዙዎቹ ታጥፈዋል። ቤተ ክርስቲያን ግን ዛሬም አለች። ቤተ ክርስቲያን ግን ዛሬም ደጆቿ ክፍት ናቸው። ለምን ስንል መሪዋ ኢየሱስ ክርስቶስ የማያልፍ ንጉሥ ነው። ቤተ ክርስቲያን ለዚህ ዓለም ሕይወት ብቻ አይደለም፣ ለስልጣኔውም አስተዋጽኦ አድርጋለች። ዛሬ ከውጭ ሀገር የሚመጣው አገር ጎብኚ የሚጎበኘው የኢትዮጵያ ቅርስ እኮ ቤተ ክርስቲያን ናት። ቤተ ክርስቲያን ለሀገር እንኳ እንጀራ ናት። እየተጠላች እንኳ ለሀገር መብል ናት። የሚጎበኘው የአክሱም ነው፣ የሚጎበኘው ላሊበላ ነው፣ የሚጎበኘው ፋሲለደስ ነው፣ የሚጎበኘው የጣና ገዳማት ናቸው፣ የሚጎበኘው ብራናው ነው። ቤተ ክርስቲያን እየተጠላች እንኳ ለሀገር መብል ናት። ቤተ ክርስቲያን ለዓለም ሕይወት ብቻ ሳይሆን ለስልጣኔው አስተዋጽኦ አድርጋለች። ኢትዮጵያ ያለ ቤተ ክርስቲያን ምን አላት ወገኖቼ? ኢትዮጵያን ያለ ኦርቶዶክሳዊት ቤተ ክርስቲያን ማሰብ በፍጹም አይቻልም። ሀገር ሁና ልትቆም አትችልም። ፊደሉ የቤተ ክርስቲያን ነው። የኢትዮጵያ ብቻ እንዳይመስላችሁ የአፍሪካ ብቸኛ ፊደልን የሰጠች ቤተ ክርስቲያን ናት። ኪነ ሕንፃውን ይዩት፣ የመድኃኒት ቅመማውን ይዩት። ቤተ ክርስቲያን ለነፍሳችን ብቻ ሳይሆን ለስጋ ቁስላችንም ተመራምራለች። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሌለችበት የኢትዮጵያ ከፍታ የቱ ነው? ዛሬ በቤተ ክርስቲያኒቱ ላይ ቀስት ስለበዛ ኢትዮጵያ ሰክራ እየተንገዳገደች ነው ያለችው። የት ቦታ ልውደቅ የምትል ሀገር የመሰረትነው ቤተ ክርስቲያንን ነቅንቀን ነው። አዎ የቤተ ክርስቲያን መኖር በመላው ዓለም ለስልጣኔው፣ ለሰው ልጆች የአእምሮ እድገት ትልቅ አስተዋጽኦ አለው። በዓለም ላይ የታወቁ ዘፋኞች እኮ ዘማሪ ነበሩ። የዘፋኝ ዓለም ዘፈን ያገኘው እንኳ በኮበለሉ ዘማሪዎች ነው። ድምፅ የሚሟሸው በቤተ ክርስቲያን ነው ወገኖች። ዜማን የዜማን ዕቃ የምናገኘው በቤተ ክርስቲያን ነው። ቤተ ክርስቲያን ሀገር ነች ሲባል እንሰማለን። ቤተ ክርስቲያን ግን ዓለም ነች። አዲሲቱ ዓለም ተብላ ነው የምትጠራው። ዓለም ነች። በቤተ ክርስቲያን ውስጥ የሌለ ከዓለም የምንከጅለው ምንም ነገር የለም። ዛሬ ቀኑ ምንድን ነው እስቲ ወገኖቼ? ዛሬ ሰኔ ስንት ነው ብላችሁ እስቲ አስቡ።
ዓመተ ምሕረቱ ስንት ነው ሲጻፉት? ይሄ ካሌንደር የቤተ ክርስቲያን ነው። እድሜያችሁን የምትቆጥሩት በቤተ ክርስቲያን የቀን መቁጠሪያ ነው። ቤተ ክርስቲያን የህይወት ብቻ ሳይሆን የስልጣኔ መነሻ ናት። ምክንያቱም ስለ ሰማይ ካወቅን ስለ ምድሩ ማወቅ ስለሚቻለን፣ ረቂቁን ከተረዳን ግዙፉን መዳሰስ ስለሚቻለን። እግዚአብሔር ይመስገን። መንፈስ ቅዱስ ባይወርድ ኖሮ ቤተ ክርስቲያን አትመሰረትም ነበረ። ቤተ ክርስቲያን ባትመሰረት ኖሮ ይህች ዓለም የምትዳሰስ ሲኦል ትሆን ነበረ። ሶስተኛ፣ መንፈስ ቅዱስ ባይወርድ ኖሮ ክርስትናን መኖር አይቻልም ነበረ። ክርስትና በመንፈስ ቅዱስ የሚጀመር በመንፈስ ቅዱስ የሚጠናቀቅ ነው። ክርስትናን ያለ መንፈስ ቅዱስ መጀመር አይቻልም። በነቢያት ትንቢት የሚናገር፣ በሐዋርያት የሚያስተምር፣ በሊቃውንት የሚተረጉም እግዚአብሔር መንፈስ ቅዱስ ነው። ያለ መምህራን መማር ከሌለ አስተማሪው መንፈስ ቅዱስ ነው። ሰምተን ከሆነ ያመንነው ያሰማን እግዚአብሔር መንፈስ ቅዱስ ነው። ክርስትናን ያለ መንፈስ ቅዱስ መጀመርም መከወንም አይቻልም። አዎ መንፈስ ቅዱስ በዚህ የድካም ዓለም ላይ የሕይወት ምርኩዛችን ነው። ቅድስት ቤተ ክርስቲያን በየዕለቱ ከምታሰማቸው የእምነት አዋጆች አንዱ እግዚአብሔር መንፈስ ቅዱስን ይመለከታል። ጸሎተ ሃይማኖት ብለን የምንጠራው እግዚአብሔር ወልድ የእኛን ሥጋ እንዲለብስ ፍጹም አምላክ ፍጹም ሰው እንዲሆን ዋነኛ ሰራተኛው እግዚአብሔር መንፈስ ቅዱስ ነው። ታዲያ ይህንን እግዚአብሔር መንፈስ ቅዱስን የሚክድ መቅዶኒዎስ የሚባል መናፍቅ ተነሳ። የዓለም አብያተ ክርስቲያናት መሪዎች፣ የአንዲቱ ቤተ ክርስቲያን አባቶች ቁስጥንጥንያ በምትባለው በዛሬዋ በቱርክ ቁስጥንጥንያ በምትባለው በቆስጠንጢኖስ ስም በተሰየመችው የሮም ሁለተኛ የመናገሻ ከተማ በሆነችው በቁስጥንጥንያ በ381 ዓመተ ምሕረት ጉባኤ ያደረጉ። መቅዶኒዎስ ከዚህ ስህተቱ ይመለስ ዘንድ መከሩ፣ ዘከሩ። ውግዘት በፖስታ አይላክም። የእምነት የክህደት ቃል ሳይጠየቅ የሚያወግዝ ራሱ የተወገዘ ነው። መጽሐፋችን እንደዚህ ነው የሚለው። አባቶቻችን መናፍቃንንም ለማናገር የእውቀት ጉልበት ነበራቸው። የእግዚአብሔር ሰው በመንፈስ ቅዱስና በእውቀት የተሞላ በመሆኑ በመናፍቃን ፊት ግንባሩ አይታጠፍም። መቅዶኒዎስን አነጋገሩት። አላምንም አልቀበልም አለ። አውግዘው ለዩት። ከዚያ በኋላ በጸሎተ ሃይማኖት ላይ በኒቅያ ውሳኔ ላይ ሌላ ውሳኔ ጨመሩ። የኒቅያ ውሳኔ ጸሎተ ሃይማኖት ለመንግስቱ ፍጻሜ የለውም እስከሚል ድረስ ነው የነበረው። በቁስጥንጥንያ ጉባኤ ምን ተጨመረ? ወነአምን በመንፈስ ቅዱስ እግዚ ማህያዊ ዘሰረጽም አብ ንስግር ሎቶ ንሰብሆ ምስለ አብ ወወልድ ዘነበበ በነቢያት። ወነአምን በመንፈስ ቅዱስ እናምናለን። እግዚ በሆነ ጌታ በሆነ ማህያዊ በሆነ ሕያው ሕይወት ሰጪ በሆነ ዘሰረጸም አብ ከአብ በሰረጸ ምስለ አብ ወወልድ ከአብና ከወልድ ጋር በሚሰገድለት በሚመለክ በነቢያት አንደበት በተናገረ በመንፈስ ቅዱስ እናምናለን አሉ። ስለዚህ የቁስጥንጥንያ ጉባኤ የእምነት መግለጫ ስለ እግዚአብሔር መንፈስ ቅዱስ ምን ይገልጽልናል? አንደኛ እግዚአብሔር መንፈስ ቅዱስ ጌታ ነው። እግዚአብሔር መንፈስ ቅዱስ ምንድን ነው? ጌታ ነው። የባህሪ ገዢ ነው።
በኦሪት ዘፍጥረት በምዕራፍ 1 ቁጥር 2 ላይ እግዚአብሔር መንፈስ ቅዱስ ያለም ሲፈጠር ፈጣሪ እንደነበረ ከዋኝ እንደነበረ እናነባለን። በኢዮብ 33 ቁጥር 4 ላይ የእግዚአብሔር መንፈስ ፈጠረኝ ይላል። እግዚአብሔር መንፈስ ቅዱስ ሰውን በስጋና በነፍስ አቋም ያበጀ ነው። በመዝሙር 103 ቁጥር 30 ላይ እንስሳቱ ጥቃቅን ፍጥረታት ሳይቀር በመንፈስ ቅዱስ መፈጠርንና መታደስን እንደሚያገኝ ይነግረናል። መዝሙር 32 ቁጥር 6ም የመንፈስ ቅዱስን ፈጣሪነት ሰማያት በእግዚአብሔር ቃል ጸኑ በአፉም እስትንፋስ ይላል። የተፈጠረው ዓለም ቀጣይነት ያገኘው በወልድ አስተዳዳሪነት በመንፈስ ቅዱስ የወሰጭነት ነው። ሁለተኛ መንፈስ ቅዱስ በሁሉ አለ። ጌታ ነዋ። የእግዚአብሔርነት ባህሪ ስላለው ለእግዚአብሔር የሚሰየሙ ነገሮች ስለተሰየሙለት እግዚአብሔር ብቻ የሚያደርገውን ስለሚያደርግ እግዚአብሔር ነው እንላለን። እግዚአብሔር መንፈስ ቅዱስ እንላለን። መንፈስ ቅዱስ ከአብና ከወልድ ጋር በጥገኝነት የሚኖር አይደለም። እግዚ ነው፣ ጌታ ነው። ከእግዚአብሔርነት ባህሪ አንዱ ምሉ በኩለህነት ነው፣ በሁሉ መገኘት ነው። መዝሙር 138 ቁጥር 7 ላይ ከመንፈስ ወዴት እሄዳለሁ? ከፊትስ ወዴት እሸሻለሁ? ወደ ሲኦልም ብወርድ አንተ በዚያ አለ ይላል። መንፈስ ቅዱስ በሁሉ የሞላ ነው። በሁሉ የሞላ ስለሆነ ያላችሁበት የችግር ርቀት አይርቀውም። ይሄ ብቻ አይደለም፣ የበላይ ነው። እግዚአብሔር መንፈስ ቅዱስ የበላይ ነው። በኢሳይያስ 40 ቁጥር 13 ላይ እንዲህ እናነባለን። ኢሳይያስ 40 ቁጥር 13 ምን ይላል? የእግዚአብሔርን መንፈስ ያዘዘ ወይስ አማካሪ ሆኖ ያስተማረው ማን ነው? መንፈስ ቅዱስ ያዛል እንጂ አይታዘዝም፣ ያስተምራል እንጂ ማንም ጥበብ አያበድረውም። ለምን? ጌታ ነው፣ አምላክ ነው፣ እግዚአብሔር ነው። መንፈስ ቅዱስ አሁንም ፍጥረትን ይመራል። ፍጥረትን መምራት የእግዚአብሔርነት ስልጣን ነው። በኢሳይያስ 42 ቁጥር 5 ላይ ሰማያትን የፈጠረ የዘረጋቸውን ምድርና በውስጡ ያለውን ያጸና በእርሷም ላይ ለሚኖሩ ሕዝብ እስትንፋስን ለሚሄዱባትም መንፈስን የሚሰጥ አምላክ እግዚአብሔር እንዲህ ይላል። አዎ መንፈስ ቅዱስ ፍጥረትን የበላይ ሆኖ ይመራል። ሕይወት ቀጣይነት ያገኘው በእግዚአብሔር መንፈስ ቅዱስ ነው። መንፈስ ቅዱስ ከሱራፌል ምስጋና ውስጥ አለ። የሱራፌል ምስጋና መንፈስ ቅዱስን አልለየም። በኢሳይያስ መጽሐፍም በራእይ መጽሐፍም ቅዱስ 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 ነው የሚለው። አንሶ ሁለት በዝቶ አራት አይሆንም። አንዱ ቅዱስ እግዚአብሔር አብ፣ አንዱ ቅዱስ እግዚአብሔር ወልድ፣ አንዱ ቅዱስ እግዚአብሔር መንፈስ ቅዱስ ነው። ቅዱስ የሚለው ቃል አለመለወጡ ሥላሴ በባህሪ በህልውና በአገዛዝ በማዳን በመግደል አንድ ስለሆኑ ነው። አዎ የሱራፌል ምስጋና መንፈስ ቅዱስን አለየም። መቅዶኒዎስን የረቱ አባቶቻችን የሱራፌል ምስጋና መንፈስ ቅዱስንም አንስቷል። መንፈስ ቅዱስ ከአብና ከወልድ ጋር ባለመንበር ነው አሉ። በኢሳይያስ 6 ላይ ማንን እልካለሁ ማንስ ይሄድልናል አለ እግዚአብሔር። ሐዋርያው ጳውሎስ ይሄንን ያለው መንፈስ ቅዱስ ነው ይለናል። የሐዋርያት ሥራ ምዕራፍ 28 ቁጥር 25 ላይ የሐዋርያት ሥራ ምዕራፍ 28 ቁጥር 25 ላይ እርስ በርሳቸውን ባልተስማሙ ጊዜ ጳውሎስ አንዲት ቃል ከተናገረ በኋላ ሄዱ። እንዲህም አለ፣ መንፈስ ቅዱስ በነቢዩ በኢሳይያስ ለአባቶቻችን ወደዚህ ሕዝብ ሂድ፣ መስማትን ትሰማላችሁ አታስተውሉም፣ ማየትን ታያላችሁ አትመለከቱም በሏቸው አለ ይላል።
ስለዚህ በኢሳይያስ 6 ላይ ከፍ ባለ በረጅሙ ዙፋን ላይ በዘርፋፋ ቀሚስ የተቀመጠው ባለመንበሩ ማንን ልካለው ያለው እግዚአብሔር መንፈስ ቅዱስ ነው። እግዚአብሔር መንፈስ ቅዱስ ባለመንበር ነው። የቅዱስነትን ምስጋና ከአብና ከወልድ ጋር የሚወስድ ነው። ምስጋናም የባህሪ ገንዘቡ የሆነ ነው። ብዙ ሰው መንፈስ ቅዱስ እንዳለ እንኳን ያውቅም። መንፈስ ቅዱስ ማን ነው የሚለውን ብዙ ሰው የተረዳ አይመስልም። ተረዳን የሚሉ ደግሞ በትክክለኛው መልኩ አልተገነዘቡትም። ይሄ ሁሉ አድባራትና ገዳማት አንዱ እንኳ በመንፈስ ቅዱስ ለመሰየም ገና አልተነሳሳንም። ትውልዱ መንፈስ ቅዱስን ማወቅ አለበት። በዘመነ መንፈስ ቅዱስ የመንፈስ ቅዱስ አብያተ ክርስቲያናት ሊታነጹ፣ ትምህርቱ ሊስፋፋ ይገባዋል። አዎ አርዮስ ወልድ ፍጡር ነው ባለ ጊዜ ወልድን ተጣልቶ አብና መንፈስ ቅዱስን የተወዳጀ ይመስላችኋል? ወልድን ፍጡር ማለት አብንም መንፈስ ቅዱስንም ፍጡር ማለት ነው። መቅዶኒዮስ መንፈስ ቅዱስ ሕጹጽ ነው ባለ ጊዜ አብና ወልድንም አብሮ ነቅፏል። ልብ አድርጉ። መንፈስ ቅዱስ የአብና የወልድ ሕይወታቸው ከሆነ መንፈስ ቅዱስ ደግሞ እንደ መቅዶኒዮስ ሐሳብ ፍጡር ከሆነ የአብና የወልድ ሕይወታቸው ምን መሆኑ ነው? ፍጡር መሆኑ ነው። ፍጡር ሕይወት ካላቸው ደግሞ ቀዳሚ ሊሆኑ አይችሉም። ዘመን የማይቆጠርላቸው ሊሆኑ አይችሉም። ስለዚህ መንፈስ ቅዱስን ሕጹጽ ማለት የአብና የወልድን ሕይወታቸውን ፍጡር ማለት በጊዜ ውስጥ የተገኙ ናቸው ብሎ መናገር ነው። አንዱን የሥላሴ አካል ማሳነስ ሥላሴነትን መካድ ነው። እምነታችን በአብ በወልድ በመንፈስ ቅዱስ አንድ አምላክነት ላይ የተመሰረተ ነው። መንፈስ ቅዱስ ጌታ ነው። መንፈስ ቅዱስ ተብሎ ከመንፈስ ቅዱስ ውጭ ማንም አይሰየምም። መንፈስ ቅዱስ የአካል ስሙ ነው። እስትንፋስ ወይም ሕይወት ደግሞ የኩነት ስሙ ነው። ሰራጺ መባል ደግሞ የግብር ስሙ ነው። እኛ የወል ስም አለን፣ የባህሪ ስም አለን፣ ሰው እንባላለን። የግብር ስም አለን፣ ልጅ ወይም አባት እንባላለን። የኩነት ስም አለን ወይም የሙያ ስም ደግሞ አለን። አናጢ እንባላለን፣ እንደዚህ እንባላለን። እግዚአብሔር መንፈስ ቅዱስ የአካል ስሙ መንፈስ ቅዱስ ነው። የኋኝነት ስሙ እስትንፋስ ወይም ሕይወት ነው። የግብር ስሙ ደግሞ ሰራጺ መባል ነው። ክብር ምስጋና ለእግዚአብሔር መንፈስ ቅዱስ ይሁን። ከኒቅያ ከቁስጥንጥንያ የሃይማኖት መግለጫ ስለ መንፈስ ቅዱስ የተነገረውን እያየን ያለ ነው። ወነአምን በመንፈስ ቅዱስ እግዚ ማህየዊ ዘሰረጸ መአብ ንስግር ሎቱ ወንሰብሆ ምስለ አብ ወወልድ ዘነበበ በነቢያት። ስለዚህ መንፈስ ቅዱስ እግዚ ነው፣ ጌታ ነው፣ ፈጣሪ ነው። እግዚአብሔር ተብሎ ተጠርቷል። የእግዚአብሔርነት ባህሪ ታይቶበታል። እግዚአብሔር ብቻ የሚሰራውንም ሰርቷል። ምስጋና ለእግዚአብሔር ይሁን። አንድ ጥቅስ እያነበብን የዛሬውን ትምህርት እንፈጽማለን። የሐዋርያት ሥራ ምዕራፍ 5 ሐናንያና ሰጲራ የሚባሉ ታውቃላችሁ አይደል? ሐናንያና ሰጲራ ቀድሞውኑ ማንም ሳይላቸው ለእግዚአብሔር ንብረታችንን እንሰጣለን አሉ፣ ተሳሉ። ንብረቱ ከተሸጠ በኋላ ሳሱ። ተስለን እንደምንቆጨው እኮ ነው። አናንያና ሰጲራ ድሮ የነበሩ እንዳይመስል ዛሬም አለን። ምንም በሌለን ዘመን ለእግዚአብሔር ይህን ሰጥቼ ይህን አድርጌ እንል ነበረ። በእጃችን ሲገባ እንሳሳለን። እግዚአብሔር ግን አይዋሽም ወገኖቼ። እንኳን የምትሰጡት አይደለም፣ የምትሰጡበት እጁም የእግዚአብሔር ነው። ወገኖቼ እንኳን እጃችሁ ላይ የተቀመጠው ሳንቲም አይደለም፣ የምትሰጡበት እጁም የእግዚአብሔር ነው።
ብዙ ጊዜ ለእግዚአብሔር በሚኞት ቸሮች ነን፣ በተግባር ድሆች ነን። ሐናንያና ሰጲራ ንብረቱን ሸጡ፣ ተማከሩ። ይህም እንደው ማኅበረ ሐዋርያት የምንለው መቼም ምንም መንፈስ ቅዱስ ቢኖርበት የሰው ስብስብ ነው። ትንሽ እንደ ቢፈርስ ቢናጋ እንኳ መመለሻ ነገር ማበጀት አለብን። ሙሉም ብለን ነበር። እግዚአብሔር የማያውቀው ነገር የለም፣ የማያውቀው ነገር የለም እያልን ብዙ ነገር እንሸሽጋለን። ስለዚህም ግማሹን አስቀሩ፣ ግማሹን ይዘው ሄዱ። ታሪኩን ታውቁታላችሁ። ቅዱስ ጴጥሮስ የተናገረው ግን በጣም ልብ የሚነካ ነው። ሐናንያ ሆይ መንፈስ ቅዱስን ታታልልና ከመሬቱ ሽያጭ ታስቀር ዘንድ ሰይጣን በልብ ስለምን ሞላ? ለካ መንበሩ የእግዚአብሔር ነው። የሚታይ አገልጋይ፣ ደካማ አገልጋይ ብታዩም የሚመራው መንፈስ ቅዱስ ነው። መንፈስ ቅዱስን ታታልልና ከመሬቱ ሽያጭ ታስቀር ሰይጣን በልብ ስለምን ሞላ? ሳትሸጠው ያንተ አልነበረምን? ከሸጥከውስ በኋላ በስልጣን አልነበረምን? ይህንን ነገር ስለምን በልብ አሰብክ? እግዚአብሔርን እንጂ ሰውን አልዋሸህም። ከላይ መንፈስ ቅዱስን ታታለል ዘንድ፣ ከስር ደግሞ እግዚአብሔርን እንጂ ሰውን አልዋሸህም። መንፈስ ቅዱስ ምንድን ነው? እግዚአብሔር ነው። ሁሉን አዋቂ ነው። በልቦናችን ያለውን አዋቂ ነው። ከልባችን ይልቅ ለልባችን ቅርብ ነው። ክብር ምስጋና ለእግዚአብሔር መንፈስ ቅዱስ ይሁን። እናመሰግንሃለን፣ እናከብረሃለን፣ ከፍ ከፍ እናደርግሃለን። ጊዜን፣ ሰዓትን፣ ዘመን፣ ወራትን ስለሰጠህን አሁንም ደግመን አክብሮት እናቀርብልሃለን። እንደ ቸርነት አሁንም በትምህርት በእውቀት በማስተዋል በምክር እንድታሳድገን እንማልድሃለን። ጌታ መንፈስ ቅዱስ ሆይ አንተን እንድናውቅ በአንተ የተለወጠ ትውልድ እንድናገኝ አገር ምድሩ ፍሬው ዘሩ ዝናቡ ሁሉ በአንተ እንዲባረክ እንጸልያለን። ስላስተማርከን ከእኛም ጋር ስለነበርክ ክብር ተመስገን። በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋር ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።